አስከበርከኝ ክበርልኝ ከፍ ያረከኝ ከፍ በልልኝ ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ
መጀመሪያ አንድ ካህን መጣ ሰውየው በሕይወትና በሞት መካከል ወድቆ እየተንፈራገጠ ሳለ አይቶ እንዳላየውና አልፎት ሄደ ሁለተኛው ደግሞ ለያዊ መጣ እሱም አየውና አልፎት ሄደ ሶስተኛው ግን መድኃኒት አደረገለት ቁስሉን አሰረለት በአህያው ላይ ጭኖ በከባቢው ወዳለ መንደር ወደ እንግዳ ማረፊያ ወሰደና አኖረው የሚቻለውን አደረገለት ነገር ግን ለዛ ሰው ባለቤት ደግሞ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ ይህንን ሰው በሚገባ አስታመው ተንከባከበው ብሎ ነገረው እንደ ደጉ ሳምራዊ እንሁን አሁን አለ ጌታ ኢየሱስ ክርስቶስ አሁን ለዚህ ሰው ባልንጀራ የሆነው የቱ ነው አለ እሱ ጥያቄው ለምስኪኖች የሚያስብ ብዙ ነው ይላል ስለዚህ ተቸግሮ በመንገድ ላይ ለወደቀው ለቆሰለው ለተደበደበው ሰው ያ ሳምራዊ አሰበለት ጓደኛ ዘመድ ቤተሰብ ሆነው እግዚአብሔር ክብር ምስጋና ለሱ ይህ ሰው ወድቆ ያነሳው የደረሰለት ይመስለኛል ስለ አንተ ይህንኑ አድርግ ይህንኑ አድርግ ይህንን አሁን የተረኩላችሁን የሚያደርግ ሰው አለ ወይ? አንዳንድ ጊዜ በሽተኞች መንገድ ላይ ይወድቃሉ። ታመው እነዛ የወደቀውን ሰው ለማንሳ ሳይሆን ምን አይነት ሰው እንደሆነ ለማየት በጣም ብዙ ሰው እንደገና የከበውና ዙሪያውን ይቆማል። የረዳው ሰው አለ የለም? ሁሉ ዙሪያ ቆሞ የወደቀው ሰው ምን ሆኖ ነው? እርቦት ነው? ጠምቶን ነው? ወድቆ ነው? ተገድሞ ምን ሆኖ ነው? እዚህ ጋ ምን ሆኖ ነው የወደቀው ብለው ያያሉ። ግን እንደ ደጉ ሳምራዊ መድኃኒት የሚያደርግለት ቁስሉን የሚያስርለት የሚያዝናለው ሰው ከተገኘ እሱ ብፁዕ ነው የታደለ። ባልንጀራ እሱ ነው። እርቦት ሊሆን ይችላል፣ ጠምቶት ሊሆን ይችላል፣ ተቸግሮ ሊሆን ይችላል፣ የተለያዩ ፈተናዎች ገጥመውት ሊሆን ይችላል። እሱን የጎበኘው የጠየቀው የረዳው ብዙ ነው። እሱ ጓደኛ ነው። እሱ ዘመድ ነው። አንዱ ይሄ ወደ ትርጉሙ ስንሄድ ግን ትርጉሙ እንዲህ ይለናል። የመጀመሪያው ካህን አይቶ ገለል ያለው አዳምነው ይላል። ሁለተኛው ደግሞ ለያዊ የተባለው ሙሴ ነው ይላል። ሙሴም ብዙ መስዋዕት ብዙ ጸሎት አድርጎ ነበር። ግን
ያንን የአምስት ሺ አምስት መቶ ዘመን የጥንት ግድግዳ ማፍረስ ቻለ ቻለ ወይ ቻለ አልቻለም? ሁለቱም አለፉ። ሁለቱም እንዳላዩ አይተው አለፉ። ሄዱ። ያ ሁሉ ዘመን ስንት ሺ ዓመት ሆነ? ስንት ሺ ዓመት ሌዋዮም ያለፈበት አዳምም ያለፈበት ዘመን ስንት ዓመት ሆነ? 1500 ዘመን ሆነ። ሳምራዊው ግን ወድቆ ያነሳው ግን የኢየሱስ ክርስቶስ ምሳሌ ነበር ይላል። ደስ ይበላል። እስቲ ያደርጋሉ እግዚአብሔር ይመስገን። አዎ ሳምራዊው ኢየሱስ ክርስቶስ ነበረ። ባህያውን ጭኖ እንደወሰደው ተመልከቱ። ባህያው ላይ ጫነ፣ መድኃኒቱን አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ አንድ ነበር ያሉ እናንተ ሸክም የከበዳችኋል በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክም የከበዳችሁ ኑ ወደ እኔ እኔ አሳርፋችኋለሁ አለ። ክብር ምስጋና ለእርሱ ይሁን። እናንተ ሸክም የከበዳችሁ፣ እናንተ ደካሞች፣ እናንተ በሽተኞች ኑ ወደ እኔ አለ አምላካችን ኢየሱስ። ወደ ጠፉት በጎች ሄደ። ኢየሱስ ክርስቶስ መጣ፣ ተወለደ። ደስ ይበላችሁ። እግዚአብሔር ይመስገን። ተመልከቱ እንግዲህ አሁን አምላካችን ኢየሱስ ክርስቶስ በሽፍቶች እጅ ወደቀ። በዛ ከኢየሩሳሌም ወደ ኢያሪኮ የሚሄደው በሽፍቶች እጅ ወደቀ። ምን አደረጉት? ኢየሱስ ክርስቶስ ምን አደረጉት? ደበደቡት አይደለም? ስንት ሺ ዲናር ተገረፈ? ስድስት ሺ ስድስት መቶ ስልሳ ስድስት ግራም ተገረፈ። ስጋ አለቀ፣ ደሙ ፈሰሰ። ይሄን አለበቃ ብሏቸው ሳዶር አራዶር ዳናታ ሌላ እሆን እሱ እነኛ ሽቶች አቁስለው በመንገድ ላይ እንደጣሉት። ተመልከቱ ኢየሱስ ክርስቶስ ለእኔና ለእናንተ በደል፣ ለእኔና ለእናንተ ኃጢአት፣ እናንተ ሸክም የከበዳችሁ ኑ ወደ እኔ ያለ አምላክ በእኔና በእናንተ በደልና ኃጢአት ምክንያት አምላክ ተገረፈ። አምላክ ተደበደበ። በእኛ ኃጢአት ምክንያት፣ በእኛ በደል ምክንያት አምላካችን ኢየሱስ ክርስቶስ ተሰቀለ። እነሆ በዮሐንስ ወንጌል ምዕራፍ 19 ቁጥር 34 እንደምንመለከተው ለንጊኖስ የተባለ አይነ ስውር በተሳለ ጦር ጎኑን ወጋው። ወዲያውኑ ደምና ውሃ ወጣ፣ ፈሰሰ ከጎኑ። ኢየሱስ ክርስቶስ ለእኔና ለእናንተ ሥጋውን ቆረሰ፣ ደሙን አፈሰሰ፣ በመስቀሉ ላይ የጥል ግድግዳ ፈረሰ። ደስ ይበላችሁ። እግዚአብሔር ክብር ምስጋና ለእርሱ ይሁን። የጥል ግድግዳው ፈረሰ። በአህያው ላይ ጭኖ እንደወሰደው አምላካችን በአህያው ውርንጫ ላይ ተቀምጦ ሆሳዕና በአርያም ለእግዚአብሔር ልጅ እየተባለ እየተዘመረለት እና ቀንጣሉ እየተጎዘጎዘለት ነጣላው እየተደለደለለት እንደሆነ በአህያው ውርንጫ ተቀምጦ ወጣ። ደስ ይበላል።
ስላደረሰን ክብር ምስጋና ይድረሰው። ብፁዕ አለም ላይ ወምስኪን ይላል። ለነዳያን የሚያስቡ ብፁዓን ናቸው ይላል የእግዚአብሔር ቃል። እናንተ ደግሞ ብፁዕ ነዳይ ለአወራረ ምስኪን ለነዳያን የሚያስቡ ብፁዓን ናቸው የተባለበት እናንተ ሁልጊዜ የእግዚአብሔርን ስም ጠርታችሁ ስለምትኖሩ ነው። ስለ እግዚአብሔር፣ ስለ ማርያም፣ ስለ መድኃኒዓለም ብላችሁ የእግዚአብሔርን ስም ጠርታችሁ ስለምትኖሩ አምላከ ነዳያን ይባላል። አምላከ ነዳያን ማለት የእግዚአብሔር ሰው ማለት ነው። እናንተ የሚያበራችሁ፣ የሚያጠጣችሁ፣ የሚያለብሳችሁ፣ ከወደቃችሁበት የሚያነሳችሁ፣ የሚመግባችሁ እግዚአብሔር ስለሆነ አምላከ ነዳያን ተጠንቀቁ። ተጠንቋይም ትከደድ ምትሰድ
ቃልቻ እያላች አውደ መገስ ደሞ አለ ከቤታችን አውደ መገስ እንደ መጣኛ ቆማለ ሰጣናለ የናፍቃር ቢየ የረብ ቀይበይ ዳልቻ አዩ ነጭ በግረድ ምናን ዶረ ያለ የሚያታነታ አለ ድሃው ለጠንቆ ያለው ገኖች ሀብታምና ከሺ በላይ ስለም አገ ገንዘብ ሰብስለ አሁንም እንደ ባህታ ያለ ገብረ መስቀል ያለ ባህታዊ ጀና እንዲፈጠር አዎ ይሄ ነው ያስቀናቸው ይሄ ነው ያስነደዳቸው አሁንም ይሄንን እግዚአብሔር የሰጠን ጸጋ ነውና አንለቀውም አይዟቸው